ትንሽ የክፍለ ሀገር ሰው አዲስ አበባ ሲመጣ ይደነጋገራል። ያው ብዙ እንትኖችን ቻሌንጆችን አሳልፈናል በወቅቱ እንግዲህ ከአባቴ ጋር። ከዛ ምን እስኪ ምን አጋጠመ እግረ መንገዳችንን ያጫወተ? አንደኛ እኔና እሱ ኦሮምኛ ብቻ ነው የምንችለው፣ አማርኛ አንችልም። አብዛኛው እዚህ አዲስ አበባ አማርኛ ነው ያው ሰው የሚያወራው። እና አባቴ ሰዎችን አንዳንድ መንገድ ምናምን ለማየት ራሱ በምልክት ነው የሚጠቀመው። እና ትንሽ የሚያውቃትን አማርኛ አንተ ስማ እንደዚህ ይልና ምልክት ያሳያቸዋል። ከዛ ያንን ቦታ ያሳዩናል። እንደዚህ ሆቴል ስናድርም እንደዛ ነው። በቃ ያው ያንን ሁሉ አሳልፈን ከዛ ሰበታ አማራ አውራን ትምህርት ቤት የሚባል ትምህርት ቤት አለ፣ እዛ ገባን። እዛ እሱ አስገብቶኝ ያው ከዛ በፊት ሕክምና አልሞከርክም ነበር? ሕክምና ሞክሬያለሁ፣ ግን ያው ከክፍለ ሀገር ስለሆነ የመጣ ነው በቀጠሮ እንደዚህ እዚህ ቆይቶ እንትን ማለት በጣም ይከብዳል፣ አዲስ አበባ ስለሆነ ማለት ነው እንጂ እንግዲህ ትንሽ ተስፋም እንዳለው ነግረው ነበረ እውነት ሐኪሞች ግን ያው የእንትን ጉዳይ ክትትል ማነስ ነው። አዎ ክትትል ማነስ እንጂ በደንብ ክትትል ብታደርግ የማየት እድል ይኖር ነበር። አዎ ከዛ ያው ትምህርት ቤት ገባው እንዳልኩሽ። ከትምህርት ቤት በኋላ የት ገባህ? የትምህርት ቤት ገባህ? ሰበታ የአይነ ስውራን ትምህርት ቤት ነው። በስንት ዓመት ገባህ? በሰባት ዓመት። አዎ እዛ ገባው። የሙዚቃ ላይፍ የተጀመረው እንግዲህ ከዛ ጀምሮ ነው። ሰበታ ትምህርት ቤቱ በወቅቱ እኔ በነበርኩበት ጊዜ ብዙ መሳሪያዎች ነበሩ፣ ትሬኒንግም በደንብ እናደርጋለን እና የሙዚቃ መሳሪያ ስሰማ ይመስጠኝ ነበረ። እንዴት ምን አይነት ድምጽ ነው? በልጅነት አይምሮ ስታስቢው አለ አይደለ? የሆነ ቃና፣ በተለይ እንደዚህ ፒያኖ ምናምን ሰዎች እንደ ሲነኩ አትለፍ ምናምን አይነት ነገር ይለኛል። እንግዲህ በውስጤ ያው የሆነ ነገር ጫረ። በወቅቱ ትንሽም ስለነበርኩኝ ብዙም እንትን አላልኩም፣ ግን እያደግኩ ስመጣ የሳቤ ነገር አስጠግቶኝ ፒያኖውን መንካት ጀመርኩኝ። ከዛ ፒያኖውን እንግዲህ በትምህርትም እዛው እየተማር ነው። እኔም ሁሌ አንዳንድ ክላሶችን እንደውም በዚህ በሙዚቃ ፍላጎት ማለት ነው መሰረዛቸው ሁሉ ትፎርፍ ነበር። አዎ ምክንያቱም በጣም ውስጤን ተነሳ አይልም። አንዴ ፒያኖ ከተቀመጥሽ ፒያኖ ላይ ተነሳ፣ አዲስ ነገር እያየሽ እንደዚህ ሰው ደግሞ ሲያሳይሽ ምናምን የሆነ ደስ የሚል ነገር ስላለው የሆነ ጥሩ ነገር አለው። ሌላ የሙዚቃ መሳሪያ አልነበረም ወይስ ፒያኖ ብቻ ነው የነበረው? ለምን ወደ ፒያኖ ብቻ ተሳብክ? አዎ እኔ የመሰጠኝ ኖርማሊ ፒያኖ ነው እንጂ ክራርም ዋሽንትም እንደዚህ አሉ። እነዚህንም እጅ ጎን በጎን ነው ስማራቸው የነበረው። በባህላዊ ክራር እና ዋሽንት እና ማሲንቆ ትንሽ ሞክራለሁ። ክራር እና ዋሽንት እጫወታለሁ በአብዛኛው። እነሱ አልከበዱኝም። እንደውም የባህላዊዎቹ ያው ይሄኛው ትንሽ ቅኝቱ ምኑም እንትኑ ስኬሉ ስለሚበዛ ያ ነው በደንብ የመሰጠኝ። ትንሽ የሚያስቸግር ነገር ስለምወድ ማለት ነው እንጂ ዋሽንትም ክራርም ትችላለህ ማለት ነው። አዎ። ዛሬ ግን ይዘህ መምጣት ነበረብህ። እኔ ይዘህ እንድትመጣ ነግሬህ ነበረ። አንዱን እኮ ቢያንስ ማሳየት ነበረብህ ለተመልካቾቻችን። እንግዲህ በአጋጣሚ ያው ይቅርታ ልጠይቅ፣ ምክንያቱም ተነጋግረን ነበረ እዚህ እንደመጣ፣ ግን በጣም ነገሮች ሁሉ እንዳሰብሽው አይሆንም። አንዳንዴ ሌላ ጊዜ ፕሮግራም ካጋጠምን እኔና አንቺ ባለንበት በተለይ ይዤ እመጣለሁ፣ ቃል ገባለሁ። በጣም ጥሩ ኢብራሂም፣ ስልክ ስላለን ስልክ እንቀበልና ጨዋታችን እንቀጥላለን። እሺ። ጤና ይስጥልኝ። ጤና ይስጥልኝ። ማንን በል? ለኢብራሂም ጥያቄ አስተያየት ካለ ሰለሞን አመር ነኝ። ኢብሮ ሶሌ እንደነሽ ወይ? ሀመር እንደነ ሰላም ነው አለሁልህ። በነገራችን ላይ ሚክሲንግ አብሮኝ የሚሰራው ልጅ እሱ ነው። እንዴት ነው ሀመሬ? አንድ ቀን አንተም አሪቡ ላይ የግድ ነው እንግዲህ
ችግር የለም ችግር የለም። ያው ወክለህን ስለሄድክ ደስ ብሎኛል። ስላገኘው መስመር ላይ ደስ ብሎኛል። እሺ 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 እሺ። ይሮ የመልካም የስራ ጊዜ መልካም እድል መልካም ምንድን ነው ይባል መልካም ነገር ሁሉ አሚን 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 እመኝልሃለሁ። በዛ ላይ ደግሞ ስንሰራ የምንጫወታቸውን አንዳንድ ጨዋታዎችም እንድታጫውታት ድርቅ ያለ ኢንተርቪው እንዳታደርግባት። እሺ እሺ እሺ። መልካም መልካም ጊዜ ይሁንላችሁ። ሰለሞን አብራችሁ ስለምትሰሩ ኢብራሂም ከሚሰራቸው ስራዎች መካከል እስከዛሬ ከሰራቸው ስራዎች መካከል በጣም የምትወድለትን ስራ ምንድን ነው ንገረን። ከዚህም በተጨማሪ ደግሞ የምትሰጠው አስተያየት ቢያስተካክል ቢያሻሽል የምትለውን አስተያየት ነገረው ጓደኛው ከሆንክ ማይቀር። ሚያስተካክል ላይ ሚለው ላይ ግን ብዙ ሚስጥር እንዳታወጣሽ። ቢያስተካክል ምለው ነገር በእውነት ምንም የለም ማለት በቃ ጥሩ አድርጎ ነው የሚሰራው። ጥሩ ስለሚሰራም ነው ያብር ስራ ደስተኛ ሆኖ ቆንጆ ስራዎች ነው የሚሰራው ኢብሮ። እስካሁን ከሰራቸው በጣም ደስ የሚለኝ ማለት እሱ ከሰራቸው አብሬው ከሰራሁት ደስ ብሎ የሰራሁት ብዬ ማስበው የአሊቢራና የሲዮ ስራዎች በጣም በጣም እኔም እወዳቸዋለሁ። ቆንጆ አድርጎ ነው የሰራው ብዬ አስባለሁ። እሺ ኦኬ። ሌላ የምትነግረን ነገር አለ ስለ ኢብራሂም? ኢብሮ በጣም ተጫዋች ነው። ዝም እንዳይል ዝም እንዳታስብ ቁም ነገር ብቻ እንዳያደርግብሽ። እሺ እናመሰግናለን። እሺ ሰለሞን የስራ ባልደረባህም ነው? አዎ ስራ የሚገርምሽ በጣም ጸባዩ ከኤ በላይ ምንድን ነው ኤ ፕላስ ደብል ፕላስ የሚባል ነገር አለ። በጣም ተደናነቃችሁ ምንድን ነው? የእውነት 10 ዓመታችን እንግዲህ 10 ዓመት አብሮ የሚሰራ ሰው አለ? በጣም ይገርማል አይደል? 10 ዓመት አብረን እየሰራን ነው። እንደውም በቅድሚያ እሱ ስለደወለልኝ ራሱ ደስ ብሎኛል። በጣም ጨዋታ አዋቂ ነህ ብሏልኛ። ያው የሙዚቃ ውቀትን እናቀው። ስለዚህ ጨዋታ አዋቂም ከሆንክ ላይቀር እንግዲህ አንድ ሁለት ነገር እስኪ በሙዚቃ ዙሪያ እንግዲህ ያው ገጠመኞችም ስንት ነገሮች አሉ እኮ በጣም በጣም በተለይ አዲስ የሆኑ ልጆች ላይ በጣም ብዙ ገጠመኝ ልነግርሽ እችላለሁ። ይገርምሽ እስቲ የተሰነተን እንግዲህ ላጫውትሻ ደስ ይለኛል። አንድ የሆነ ልጅ ነው የሚገርምሽ ስቱዲዮ ተብሎ ሲነገራቸው ወይም እንትን ሲሉ የሆነ በጣም ከባድ እንትን ነው የሚያደርጉት። ልክ የሆነ ማትሪክ ልትፈተኝ የምትደነግጭው ድንጋጤ አለ አይደል? ስቱዲዮ ትገባላችሁ ሲባሉ። አዎ። እና የሆነ በቀጠሮ እንደዚህ ነው የመጣው ልጅና መጣ። ያው ድምጽም ሊቀረጽ ነበር የመጣው። ከዛ በፊት ይመስለኛል ጓደኞቹ ናቸው የነገሩት እንደዚህ ጫት ቅመ በቃ እንደዚህ ፋብለ ነው መግባት ያለብህ ምናም ብለውት ያው እንደዛ ብሎ ነበር የመጣው እሱ ልጅ። በኋላ በቃ ሲመጣ በምን ያውራ ምንም እንትን ብሎ ያቅም እንደዚህ በጣም ልጅ ነገር ነውና በጣም ልጁ በቃ ድምጹ እንዴት ብሎ ይዘፈን ደነገጠ። አረ በእናት ተረጋግተህ እንትን በል ምናምን እሺ እሺ ምናምን አለና ቁጭ በል ቁጭ በል ተረጋግተህ መጀመሪያ አለና አረጋጋ ነው ጭራሽ። እንደውም በቃ እንደዚህ አለ አይደለ የሆነ የድንጋጤ ብዛት ብዙ ጊዜ እንትን ይላል መሰለኝ እንትን በውስጤ በቃ ሸንቴ ልሸንቼ ልምጣ ብዬ ልንገረው እንዴ ምናምን ብሎ እያሰበ ነበረ። በኋላ ትንሽ የተረጋጋ መሰለን እኛ ስቱዲዮ ያስገባ ነው እና ግባ ብለን ስቱዲዮ ልክ ኤርፎን ሰጥተነው እንትን ስንል በውስጡ ያለው ሽንት ደርሼ ልምጣ አይነት ነገር ነበር በውስጡ ያለው። ከዛ በል ስንለው ምልክት እንደዚህ ሲያሳየው ሽንቴ መጣ ምናምን ብለው ዘፈኑን በዛው አልቀጠለም የራሱ ግጥም አድርጎ ማለት ነው። እና የሆነ በቃ በጣም በተለይ አዲስ የሆኑ ልጆች በጣም ነው የሚያስፈግጉሽ። አንደኛውን ጨዋታ ደግሞ ቆይት ብለህ ጣል ታረግልናለህ። በርካታ በርካታ ጨዋታዎች ናቸው ያሉኝ። ጥሩ። ወደ ሰበታ እንመለስና የአይነ ስውራን ትምህርት ቤት እንመለስና እዛ ፒያኖን ተለማመድክ ተማርክ። እሺ ከዛስ? ከዛ እዛ በነገሮች ላይ ሰፋ አድርጌ ነው የተማርኩት። ጊዜም ማግኝቻለሁ። አንድ እስከ 5 አመት ምናምን ነው የቆየሁት 7 አመት አካባቢ ይሆናል። ግን ሁለቱን አመት መጀመሪያ አካባቢውን እስከ ለምድ ድረስ ነው እንጂ በጣም ነው
ያው ግዜ ለሙዚቃ ያሰጠው ተነበረ። ከዛ ከግቢ ስንወጣ ያው የራሳችንን አይነት ኑሮ ነው በራምን ኖረው። በዛ ሰበት አካባቢም ብዙ ኪነቶች እንደዚህ አቋቁሜ ከልጆች ጋር ከቀበሌ ጋርም እንደዚህ ተመካክረን ብዙ ኪነቶች ላይ ሰርቻለሁ። ያው የሙዚቃ ችሎታዬንም በዛው ያዳበርኩ ነው ያልኩት ማለት ነው። ከዛ በትምህርቱ ዓለምም ያው ጎን ለጎን ያስኬድኩት ነበረ እና በቀጣ የሆነ የትምህርት ድል የሙዚቃ የትምህርት ድል አገኘውና በወቅቱ እዚ ሜጋ አካባቢ ሙዚቃ ትምህርት ያስተምሩ ነበረ። እዛ ፒያኖ ተማርኩኝ። እዛም ሰርቲፊኬት አገኘው። ከዛ በኋላ ለተወሰነ ጊዜ የማስተማር ስራ ያስተማርኩ ነበረ። ከዛ ወደዚህ ወደ ሙዚቃው ምን ነበር የምታስተምረው? እንደዚህ ሙዚቃ ነው። ባጋጣሚ የት እዛው የተማርኩበት ትምህርት ቤት አሃ እሺ እና እዛ ገባው። ከዛ ያው የቅንብሩን እንትን ደሞ ጀመርኩኝና በግሌ ያው ከትምህርት ቤቱ ወጥቼ በግሌ ጀመርኩኝ ማለት ነው። ስንት አመት ሆነ ሙዚቃ ማቀናበሩን ስትጀምር? አሁን ኦልሞስት ወደ 10 11 10 አካባቢ። የማን ነው ለመጀመሪያ ጊዜ አቀናበርከው? ለመጀመሪያ ጊዜ ሙሉ በቀለ የምትባል ልጅ ነች። ሙሉ በቀለ ያው በኦሮምኛ ነው የሷን ነው መጀመሪያ የሰራሁት። ባህላዊ ዘፈን ነው? አዎ ባህላዊ ዘፈን ነው። ሙሉ አልበም ነው ወይስ አንድ? ሙሉ አልበም ነው። ሙሉ አልበም ነው። ያው የመጀመሪያ ጊዜ እንግዲህ ቅንብሩ ላይ ስትገቢ በአብዛኛው በሀገራችን እንደዚህ የሙዚቃው በቅንብር ዙሪያ አሁን የተጀመረው እንትን አለ እንጂ በወቅቱ ያው በምሰሚው በጣም እንደዚሁ ሙዚቃ ውስጥ ስትገቢ እንግዲህ ብዙ ነገሮች አሉ። የራስሽም ናቹራል ጊፍቶች አሉ። እነሱ ታክሎባቸው ያው የመጀመሪያው ተሳክቶልኛል። የመጀመሪያ ተሳካ ማለት እንግዲህ ሁለተኛው ደግሞ ሞር ነው የበለጠ ያደገ ነው የሚሄደው። ከዛ በኋላ ሲማን ማን ሰራ? ከዛ የነ ጃምቦ ጆቴን የነ ከድጃ። የጃምቦ ጆቴ በነገር ላይ በጣም ተወዳጅነት ነበረው። በጣም ደስ ይላል በተለይ ከሚሴው። አዎ አዎ አዎ። ከዛ ባሻገርም አንድ ዲስኮ አማ አማ ሚል ቆንጆ እንደዚህ ክሊፕ ሰርቶታል። እሱንም ይመስለኛል አብዛኛውን ክሊፕ ሰው በአሁኑ ሰዓት ያው ክሊፕ ላይ ነው እንትን ያለው እንጂ ኦዲዮ ሁሉም አሪፍ ናቸው። ሙሉን አንተን ይሰራህለት? አዎ አንድ 3 2 ዘፈን እንደዚህ የሆነ ቦታ እንትን ብሎ ያንን እኔና እሱም የተገናኘንበት እንትን አጋጣሚ በነገርች ላይ ይገርማል። ስቱዲዮ ለቆርጥህ ኢብራሂም አሽ ከጃምቦ ጆቴ ጋር መቼ እንደተገናኛችሁ የተገናኛችሁበትን አጋጣሚ ታጫውተናለህ? ስልክ እንቀበልና ጨዋታችንን እንቀጥላለን። ጤና ይስጥልኝ። ጤና ይስጥልኝ። እንደምናችሁ? ደህና። ማንን በል? እንዳልካቸው እባላለሁ። እሺ ሐሳብ አስተያየት ጥያቄ። እንግዲህ ኢብሮን በልጅነታችን ነው ማቀው ሰበታ አመራውራን ሲሰራ አቀዋለሁ አስተማሪ ነበር እዛ። እንዲሁም ሙዚቃዎችን ባንዶችን ሰበታ ውስጥ ይሰራ ነበር። ደም ከሰበታ ወጣ ብሎ ባሉ ዙሪያ ከተሞች ይሰራ ምናምን አቀዋለሁ። በጣም ንከታተል ነበር እንግዲህ ልጅ ሆነን ሰበታ። እሺ ያው ኢብሮ ብዙ ዘፈኖችን እዛ ባንድ በተለይ ሰበታ ላይ ጨዋውጥታላችሁ ብዬ አስባለሁ። ሰበታ ላይ በደንብ ነው ይሰራ የነበረው። አዎ ብዙ ጊዜ ቆይቻለሁ። ስሙን ማን ነበር ያለው? እንዳልካቸው ወርቁ። እንዳልካቸው እንዳልክ እንዴት ነህ ኢብሮ? ሰላም ነው እንዳልክ? ሰላም ነህ? እንዴት ነህ? ሰላም ነው። እንዴት ነው? ስራ ጥሩ ነው? በጣም አሪፍ ነው። ሰበታ ላይ ብዙ ጊዜ ቆይቻለሁ እንዳልክ እውነት ነው። እንትን ያቋቋም ነው ኪነት እንትኖችን ውስጥ ነበርክ አንተ እዛ ውስጥ? ኖ አልነበርኩም፣ ግን በቅርበት እዛ አውቀዋለሁ። ትከታተል ነበረ?
በደንብ እዛ ያው በደንብ አቋለው። አዎ እዛ ካለ አብረን ተሰራቸው ልጆችን በደንብ ነው ማቃቸው። አዎ አዎ አዎ። አሁን በተለይ ትዝ ይለኛል ወርቅነም ይባል ነበር አሁን አሜሪካ አለ አንድ ዘፈን። አዎ ኦኬ ኦኬ። አዎ ለተ ነበር ግን አልቀጠለም በሙዚቃው እሱ። አዎ አዎ አዎ። እሺ እንዳልካቸው ኢብራሂም የተለየ ችሎታው ወይም ጎበዝ ነው የምትለው ነገር በመንድን ነው? ኢብሮን እንግዲህ ሳቀው እዛ ሰበታ ብዙ ልጆችን በጣም ብዙ ልጆችን አፍርቷል። ብዙ አብሮ ይሰራ ነበር። ብዙ ልጆችን ይዞ ይሰራ ነበር። ጠንካራ ነው። ብዙ ባንዶች ይሰራል። ዙሪያ ያሉ ከተሞች አሉ። እዛ እየሄደ ይሰራል። እዛ መራውራን አከባቢም በደንብ ነበር ያው ሲሰራ የነበረው። ከዛ በኋላ ግን ጣፋ ከሰበታ ብዙ ማይታይም ወደ ሰበታ አዲስ አበባ ገባ። እና አንድ ጥያቄ አለኝ። ብዙ ጊዜ የሚባል ነገር አለና በነሱ አከባቢ እሱ ብቻም ሳይሆን ሌሎች ኦሮምኛ ሙዚቃ ቀናባሪዎች ላይ እንደ ሀሜት የሚነሳባቸው አለ እና ልጠይቀው እዚህ ላይ። እሺ ብዙ ጊዜ ያው ምንም ብዙም ብቃት የሌላቸው ምን የሌላቸው ልጆች ገንዘብ ይዘው ሲመጡ ያው ሞር ኦፍ የነሱ ፎከስ አርቱ ላይ ሳይሆን ገንዘቡ ላይ ነው። ስለዚህ ለዚህ ነው ተቀብለዋቸው የሚሰሩት ይባላል። እና የሙዚቃውን ጥራት የአርቱን ጥራት ያው ይሄ ደግሞ ይጎዳል ይታወቃል። ምንም ብዙ ጊዜ የምናያለን ያው ኢብሮ ያቀናብረው ባላቅም ብዙ የማይመጥኑ ዘፈኖች ተሰርተው ይወጣሉ። እና ያው እነሱ ገንዘቡን ላይ ነው የሚያስ ይባላል። እና እሱ ላይ እስኪ ኢብሮ እንዴት ነው አርቱን ከማሳደግ አንጻር ልጆቹ ወደ ብቃት ላይ ሳይደርሱ አቀናብራችሁ ወደ ሰው እንዲወጡ ማድረጉ እንዴት ታየዋለህ ይሄን ነገር? እሺ እናመሰግናለን እንዳልካቸው። እሺ እሺ። በጣም ጥሩ ጥያቄ ነው ያነሳው። ቆይት ብዬ ልጠይቅህ ነበር። ይገርም ነው። እሺ እንደውም እንዳልክ እኔ የሆነ ራሱ ሙዚቀኛ ነገር መሰለኝ ሳስበው ብንጠይቀው ኑሮ አሪፍ ነበር። የእንዳልክን ጥያቄ ልመልሰው? አዎ እውነቱን ነው። በአብዛኛው እንግዲህ የዘፈን እንደዚህ የአርት ጥራት የሚጎለው ከቅንብር አንጻር በዛ ዙሪያ ሊሆን ይችላል። እኔ ግን በአብዛኛው ይሄንንም ነገር ስለማቅ ማለት ነው አንደኛ ይሄንን ሙዚቃ ሲሰሩ ፓርት አለው ሙዚቃ። ለምሳሌ አዝማች አለው፣ ከዛ አንደኛ ቁጥር አለው፣ ከዛ ማስጨፈሪያ የሚባል ነገር አለ። እነዚህን ነገሮችን ሲያካትት ነው ይሄ ዘፈኑ ብቻ ነው። ዘፈን ጥሬው ዘፈን አለ አይደለ? ሙዚቃ መሳሪያው ሳይታከል ማለት ነው። አዝማች፣ ቁጥርና ማስጨፈሪያ። ሙዚቃው ደግሞ ሲታከል ያው ኢንትሮ አለ መጀመሪያ፣ ከዛ አዝማች ይቀጥላል፣ ከዛ ብሪጅ፣ ከዛ እንደዚህ እያለ ነው የሚሄደ። ይሄንን ነገር ራሱ ሳያውቁ የሚመጡ አሉ፣ እኔ ጋርም ይመጣሉ። ግን በቅድሚያ ልክ እንደ ኮሌጅ ነው የማረጋቸው ቁጭ አድርጌ በእንደዚህ እንደዚህ እንደዚህ ይችን ነገር እንደዚህ አስተካክላት ምናምን ይሄንን ሁሉ ከነገርካቸው በኋላ ወይ ሰው እንዲያስተካክላቸው ግጥምና ዜማው ማሪፍ ካልሆነ ሰው እንዲያስተካክላቸው አረጋለሁ፣ ወይ ደግሞ በእኔ አቅም ይስተካከልም ከሆነ አስተካክዬ ለዛ ነገር አቀርባቸዋለሁ። ወደ ስቱዲዮ እንሄዳለን ማለት ነው። አለበለዚያ ግን የእውነት እንደዚሁ በቀብድ አምጥተው ራሱ የመለስኳቸው ራሱ ብዙ አሉ። የሚገርምሽ እንደውም አንድ ገጠመኝ በዚሁ ራሱ ጣል ላድርግልሽ እስቲ። በጣም ጥሩ። የሆነ ልጅ እንደዚሁ ይመጣል። ሲመጣ በቃ እንትኑን ለእኔ ራሱ ይዞልኝ የመጣው ነገር የሚገርም ነው። ማር ምናምን የአገር በቃ ያው እንግዲህ ስለሰራህለት ገና ልሰራ ነው እንጂ ቅድመ እንትንም ሊሆን ይችላል ማባቢያ። አዎ በኋላ ያው እንዴት ነው እንትን እንዴት ነው አንተ ችሎታ እንዴት ነው አሪፍ ነው ወይ እስቲ ምን ይመስላል መጀመሪያ እንትን ከማየታችን በፊት ምን ይመስላል ምናምን ስለው በቅድሚያ ነው ራሱን በቃ ቡም ወደ ላይ ያደረገው። አረ እኔ ሰፈር ተጨብጭቦልኝ ቀበሌ ምናምን ሁሉ እኔ ነኝ በቃ የምሰራው፣ እንደዚህ ሰርግ ምናምን ሲኖር እኔ ብቻ ነኝ፣ ሰው ሁሉ በቃ እጃ ጨብጭቦ ነው የሸኘኝ ምናምን ሲለኝ እንግዲህ እንደዛ ከሆነ እስቲ እኔ ምናምን ብዬ እስቲ እዚሁ ወደ ስቱዲዮ ሳንገባ እዚሁ ቁጭ ብለን እስቲ አንዱን በልልኝ ብለው ለካስሱ በአርቲስት ሴቶች እንትን ገጥሞ ነው የመጣው። ሙሉ ከሱ በፊት ነበር ያወጣቸው እና
ኦሮምኛ ነው ዘፈኑ። እስኪ በልልኝ ስለው ያሙሉ በቀላ ያሙሉ በቀላ ኮቱ ወጂንገላ ፓፓም ፓፓም ነው። በቃ በሴት አርቲስቶች ላይ ገጥሞ ነው የመጣው እና ጠቅላላ የሚዘረዝረው የሴቶችን የአርቲስት የሆኑ ሴቶች ስሞችን ነው። በእነሱ እየገጠመ ነው ያሃዊ ተዘራ እሰቶላ ሀገር በቃ እንዴ በቃ እያልክ እያልክ እኮ ወይ ጠቅላላ የሴቶችን ልጠራ ነው እንዴ በአትሌቶችም አለኝ አለኝ። በቃ አይተውተው እንደዛ አይደለም ያው ማርነቅ ካለብህም እንደዚህ በግል እንት ነው እንጂ አርት ወይ ባህላዊ ነገር ወይም ደግሞ ዘመናዊ መስራም ከሆነ ዘመናዊ ነገሮችን ሪትም ምናም እንደዚህ እንትም ብለ መርጠህ እንደዛ ነው እንጂ መስራት ያለብህ ያው ይሄ ግጥም ጥሩ አይደለም ብዬ ግጥሙን ገና ስቱዲዮ ሳንደርስ ሰው እንዲሰራለት አረጋ እንደዛ እንትን አልኩት። ድምጻቸው የማይመጥን ሰዎች ሲመጡ ምንድነው የምታደርገው? ድምጽ የማይመጥን ጥያቄ የለውም እሱ ያው መጀመሪያውን ሲሰሚ አይ ጥሩ ትንሽ ትሬኒንግ ወይ አርግበት ወይ ደግሞ እንደዚህ ጓደኞቼ ጋር እንትም ብለ አስተካክል ተብሎ ነው እንጂ የሚሸኘው ድምጽ ገንዘብ ስላለ ብቻ ድምጽ ሳይኖረው እንትም ማለት አታስተናግድ በታሪክ መፍጹም። ታዲያ ስትመልሳቸው ይበሳጫሉ? ብዙ ገጠመኝ ይኖርሃል መቼም እንዴ? ወላ ስልክ ለጊዜው ምናልባት አስደንግጬ ነው መሸኘው ገብቶሻል? ይደነግጣሉ ምልሽ አስደንግጬ ስልሽ በንግግር ነው። እኔ እንደዚሁ በኖርማል አይዞ በርታ እንደዚህ በልና ይሄንን አስተካክል ይሄንን ደግሞ እንደዚህ በል ምናምን ብዬ ነው የምነግረው። ያ ነገር ያስደነግጣል እሱም እና በጊዜው ሾክድ ስለሚሆን ብዙም አያስብም። ከሄዱ በኋላ በስልክ ደውሎሉ ያው አንዳንድ እንግዲህ እንትኖች ሊነሩ ይችላሉ። በጣም ጥሩ ኢብራሂም፣ አሁንም ስልክ አለን። ጤና ይስጥልኝ። ጤና ይስጥልኝ። ማንን በል? ዘሪን ለገብርኤል። እሺ፣ አስተያየት ጥያቄ ለኢብራሂም ካለ ንገረን። ኦኬ። በመረሽ አድናቆቴ ለገብርኤል ተፈልጋለሁ። በጣም ጥሩ። አመሰግናለሁ። አመሰግናለሁ። እሺ፣ እና እንደ ጥያቄ አንድ ማቅረብለት ነገር። እሺ። ስራዎቹ በጣም ቆንጆች ናቸው፣ አይቻቸዋለሁ። አሁን እያየኋቸው ነበር አይደል? ታሳይና ይሩ ማለት እንዴ በካንተ ስራ ድርሻ ጋር ተመሳሳይ ስራ ካላችሁ ሰዎች ጋር ምናምን ያለው ሪሌሽንሺፕ እንዴት እንደሆነና አሁን ወጣት ሙዚቀኞች ምናምን ሙዚቃዮች ሲመጡ ምናምን ምን አይነት ነገር ጥሩ ነገር ማቅረብ እንዳለባቸው እንዴት ማስኬት የሚሰጥ ምናምን የሚለው ነገር ልጠይቀው ፈልጌ ነበር። እሺ፣ እናመሰግናለን ዘሪሁን። እሺ፣ የእውነት አንድ ደስ የሚል ነገር ነው ያነሳልኝ። እንደው በአብዛኛው ቅንብር እንደዚህ ሙዚቃ ኮምፖዝ የሚያደርጉ ሰዎች በግል እንደዚህ እርስ በርስ እንትላለን፣ ግን እንደዚህ ተገናኝተን ስለ ሙዚቃ ስለ እንደዚህ ስራ እየተለዋወጥን እንደዚህ እንትን ምንል ደስ ይለኛል። ግን በአብዛኛው እንደዛ አይነት ነገር የተለመደ አይመስለኝም። እንደዚህ በተለይ ቅንብር ላይ ያው ስቱዲዮ ነው። ምናልባት በጓደኝነት የሄድን እንደዚህ እንትን ላለን፣ ግን ኖርማል የስራ ግንኙነት የላችሁ እንደዛ። ግን ዘሪሽ በጣም አመሰግናለሁ፣ ጥሩ እንትን ነው። ያው እንግዲህ እንደዚህ ይህንን ፕሮግራም እየሰሙ ያሉ አቀናባሪዎች፣ የሙዚቃ ቅንብር የሚሰሩ ልጆች ይህንን እንግዲህ እንትን ቢሉ አሪፍ ነው። ከኔ ከራሴ ጀምሮ በደንብ በማህበር ደረጃ ራሱ ብንደራጅ ደስ ይለኛል። እውነት ብዙ ነገር እንሰራለን ብዬ አስባለሁ። ልክ ነው። ሁለተኛ ጥያቄ ጠይቆኝ ነበረ፣ ወጣት ልጆችን ነው ያለኛል። እንዴ በጣም መበረታታት አለባቸው። በተለይ እኔ እንዳልኩሽ ባህሉ ላይ በደንብ ፎከስ ብናደርግ አሪፍ ነው ወጣቶች። ምክንያቱም እቺ ሀገር ውስጥ የተከማቸው ነገር ተዝቆ የሚያልቅ ነገር አይደለም። የእውነት በጣም እንደውም በተወሰነ መልኩ ነው አሁን ሰው ራሱ እንደዚህ ብሔር ብሔረሰቦችን ማየት የጀመረው እንጂ ምን አለበት ወደ ደቡብ አካባቢ እንደዚህ ኦሮሚያ ክልል ወደ ጉጂ መስመር ወደ ቦረና አካባቢ ሄደን ልክ የአፍሪካ ሙዚቃ የሚመስሉ አይነት ይዘት ያላቸው አሉ።
ያንን ሙዚቃ እኛ ለአፍሪካ ለዓለም ብናገርበው በጣም ለካስ ኢትዮጵያ ውስጥ እንደዚህ አይነት ነገር አለ የሚባል ነገር ማለት ነው። ስለዚህ በዛ ነገር ላይ ትኩረት አድርገን ወጣቶች ቢሰሩ ደስ ይለኛል በጣም። ባህላዊ ሙዚቃን ስታነሳ ባህላዊ ሙዚቃ መሰራት ያለበት በባህላዊ መሳሪያ ነው የሚሉ ወገኖች አሉ። እንዲሁም ደግሞ በፒያኖ በዘመናዊ ሙዚቃ መሳሪያም አሁን እናንተ ስትሰሩ እንደዛ ነውና የትኛው ነው ትክክል ትላለህ? አይ ስብካ ያንን ነገር ውስጥ ብናካትትና በዘመናዊው ብንሰራ ጥሩ ነው። ምክንያቱም ዘመናዊ ሲባል እኮ ዘመን ያመጣ ያለውን ነገር መጠቀም ነው እኮ። ለምሳሌ ክራርና ዋሽንግተን ማሲንቆን አርገን እንደዚህ ዘመናዊ መሳሪያ ገላግለንበት አንድ ሙዚቃ ብንሰራ ቶኑ በጣም የሚያምር ቶን ድምጽ አለው፣ የሚያምር ድምጽ አለው። ሙሉ ለሙሉ ባህላዊ ከሆነ ከልጁ ድምጽ ጋር ምና ብዙ ነገር ነው አብሮ መሄድ ያለበት። ልጁ ድምጽም እንደዚህ የሆነ ባህላዊ ያንን ነገር መስተታ አለበት። እንደዚህ ነገር ስለሆነ ያንን እንትም ሳንል አሁን ዘመናዊ ድምጽ ያለው ልጅን ባህላዊና ማሲንቆ ባህላዊ ማሲንቆ ክራር ዋሽንግተን አድርገን ከዘመናዊ ጋር ብናቀናጀው ምርጥ የሆነ ቶን አለው ብዬ ገምታለሁ። ያው ምን ሰማውም ደግሞ አሪፍ ነገር ነው። እሺ ኢብራሂም፣ አሁንም ስልክ አለን፣ ስልክ እንቀበል። ኦኬ። ጤና ይስጥልኝ። ሄሎ፣ ኑር ሰላም እባላለሁ። እሺ፣ ሐሳብ አስተያየት ጠይቄ። ኑር። ኦኬ። እሺ ኢብሮ። ኑርሲ እንዴት ነህ? ሰላም ነው ኢብሮ? እንዴት ነው? ሰላም ነው ኑርሲ? አለን አለን። ኑር ሰላም ከድሬዳዋ ነው። አዎ። እሺ እንዴት ነህ? ሰላም ነው አይደል? ሰላም ነው፣ ሰላም ነው ኑሬ። ደስ ብሎኛል ኢብሮዬ። ከዚህ በላይ ነው የሚገባ፣ ከዚህ በላይ ማለት ነው። አሚን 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 አሚን። እና ስለ አንተ ትንሽ እንትን ለማለት ምንድን ነው፣ ጀማሪዎችን በጣም ታበረታታለህ። ቅድም እንዳልካቸው ያለው ነገር ላይ እንደውም እኔ አልስማማም፣ ምክንያቱም ከብር ሰውን ነው የምታስቀድመው። እና በጣም ኢብሮ በዚሁ ቀጥል። እኔ የምለው ደግሞ ሌላው ነገር ምንድን ነው፣ ዘመናዊ ሙዚቃዎች ላይ ማለት ነው አማርኛ ላይ ምናምን ብትሳተፍ የበለጠ ከዚህ በላይ እናያለን ብዬ ገምታለሁ። እና ለማንኛውም ጤና ሰላም ነው ብሮ? ሰላም ነው፣ ሰላም ነው። አመሰግናለሁ። ሰላም ነው። እና ጥያቄ ምንድን ነው፣ አግብተሃል ወይ? እንት ልጆች አሉ? ይሄን እንድትመልስልኝ ፈልጋለሁ። አመሰግናለሁ ብሮዬ፣ በርታ። እሺ እሺ፣ እናመሰግናለን፣ እናመሰግናለን። ወዳጆች እንግዲህ እየደወሉ ነው በብዛት። አዎ፣ እንትን እንዳልካቸው ያለው የመሰለው ለልኑር ሰላም ማለት ነው ብር ላይ ታተኩራለ ያለ መስሎት ነው እንዳልካቸው። አዎ፣ እንደሱ አይደለም ያለው። እንዳልካቸው በአብዛኛው ብር ስለከፈሉ ብቻ ነው ወይ የምታሰራው? አዎ፣ እንደዛ ነው ወይንስ እንደ ጥያቄ ነው? መመዘኛዎች አሉ። አዎ። እና ግን አድናቆትም አለው ከአሁን ኑር ሰላም ያለው። አዎ አዎ፣ ከብር እንደውም ሰው ያስቀድማል ያለ። ስለዚህ ጥሩ ነገር ነው ያለ። ትክክል። ማለት እንዳልካቸው እንዳለው ስላለ ብዬ ነው እና እንዳልካቸው እንደዛ አይደለም ለማለት ፈልጌ ነው። ኑር ሰላም ጥያቄ ጠይቆኛል። ኑርሴ አግብቻለሁ፣ ልጆችም አሉኝ። ያው እንግዲህ ትዳር ከሙዚቃ ጋር ትንሽ ይከብዳል። ማለት በደንብ መግባባት አለብን ከባለቤቴ ጋር እና እኔ እንደዛ አይነት ባለቤት ስላለች ነው እንጂ አንዳንዴ የምንሰራው ሌሊት ነው፣ አንዳንዴ የምንሰራው ቀን ነው። ያንን ሁሉ ካልተቻቻሉ ትንሽ ይከብዳል። ግን እንደዛ የሚረዳ ሰው ደግሞ ሲገኝ ሞር ደግሞ እንዴት ነው? አሪፍ ነው አይደል? እውነት ነው። ሙዚቃ ውስጥ ነች ባለቤትህ? ሙዚቃ ውስጥ አይደለችም። ሙዚቃ ውስጥ አይደለችም። ያው አድናቂ ነች። እሷ አድናቂ ነች፣ አድናቂ ነች። ግን ትረዳሃለች። በትክክል እሱ ነው ትልቁ ነገር፣ ትልቁ ነገር። እሺ፣ ከዚህ በኋላም ደግሞ አማርኛ ሙዚቃዎችን ብትሰራ ጥሩ ነው የሚል አስተያየትም ሰጥቷል ኑር ሰላም። ኑር ሰላም በጣም በጣም አንበሳ። ኑርሴ ኑርሴ፣ ቅድም ሳወራ የነበረው ነገር ነው እንግዲህ ጥሩ ስራ እና እንደዚህ ስራ ቢያመጡልኝ የእውነት የሚገርም አይነት ባህላዊ እና ዘመናዊም
ሙዚቃዎችን በስራ ደስ ይለኛል። ግን እንደዚህ እንትን ያልኳቸው አሉ። አማርኛ በደንብ እንደዚህ የወጡልኝ ስራ አይደሉም እንጂ የሰሯቸው አማርኛዎች አሉ። እና ደግሞ ከጋሞ ቦይስ ጋርም ጀምሬ ነበር አማርኛና እንደዚህ ጋሞኛ የተቀላቀለ ሁለተኛ አልበማቸውን የመጀመሪያ አልበማቸውን እየሰሩ ነበር የተገናኘ ነውና ሁለተኛ አልበማቸውን ከኔ ጋር ጀምረው ነበር። በአጋጣሚ ግሩፓቸው ተበታተነና እንደውም የሂፕሆፕ የሚባለው ስልት ጀማሪዎች ናቸው። አዎ ጥሩ። አሁንም ስልክ አለን። ጤና ይስጥልኝ። ጤና ይስጥልኝ። ማንን በል? ኤርሚያስ ፍቃደ ከሽሮ ሜዳ። እሺ ኤርሚያስ፣ ሀሳብ አስተያየት ጥያቄ ለኢብራሂም። ኦኬ ኤርሚ። አዎ ኢብሮ፣ እንደውም ቀድሞ መለሰው እንጂ ላለ